ሰላም እንዴት ናችሁ? ውድ አድሪስ ፕላስ ቤተሰቦች የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም በደብረታቦር ዩኒቨርሲቲ እሁድ ታህሳስ 14 ቀን 2011 ዓ.ም ከምሽቱ 2 ሰዓት አካባቢ በጥበቃ ሰራተኛ በተተኮሰ ጥይት ተማሪ ዮሴፍ ገብረ መስቀል ህይወቱ ያለፈ ሲሆን አንድ ተማሪ ደግሞ የመቁሰል ጉዳት ደርሶበታል። በዚህ ምክንያት የዩኒቨርሲቲ ተማሪዎችና ማህበረሰብ ትላንት ሰኞ ጧት ሀዘናቸውን ገልጸዋል። ይህንን ተከትሎ ተማሪዎቹ ወንጀለኛው ግለሰብ ተይዞ ለፍርድ እንዲቀርብ በሰላማዊ መንገድ የጠየቁ ሲሆን የዩኒቨርሲቲው አመራርም ተማሪዎቹን አወያይቷል። የዩኒቨርሲቲው ፕሬዝዳንት ዶክተር አነጋግረኝ ጋሻው ለተፈጠረው ችግር የተሰማቸውን ሀዘን ገልጸው ወንጀለኛው ተይዞ ለፍርድ እንዲቀርብ ዩኒቨርሲቲው የበኩሉን እየሰራ እንደሆነ አስታውቀዋል። ተማሪ ዮሴፍ የአምስተኛ ዓመት የመካኒካል ትምህርት ክፍል ተማሪ የነበረ ሲሆን የቀብር ስነ ስርዓቱ በትውልድ ቦታው ደቡብ ጎንደር ዞን ሐሙሲት ተፈጽሟል። የደብረ ታቦር ዩኒቨርሲቲ ለቤተሰቦቹ ጓደኞቹና ለወዳጅ ዘመዶቹ መጽናናትን እየተመኘ በተማሪው ህልፈተ ህይወት የተሰማውን ሀዘን ገልጿል። የመቁሰል ጉዳት የደረሰበት ሌላው ተማሪ የሁለተኛ ዓመት እጽዋት ሳይንስ ተማሪ ሲሆን አሁን በሕክምና ላይ የሚገኝና ጤንነቱ በጥሩ ሁኔታ ላይ ይገኛል። ዩኒቨርሲቲው ትላንት ከሰዓት በኋላ ያለው ሁኔታ ሰላማዊና የተረጋጋ ሲሆን ከዚህ የተለየ የሚሰጡ አስተያየቶችም ከእውነት የራቀ መሆኑን ዩኒቨርሲቲው ይገልጻል። አዱሊስ ፕላስ ለተማሪው ወላጆችና ወዳጅ ዘመዶቹ መጽናናትን ይመኛል። በኦሮሞ ነጻነት ግንባር ኦነግና የኦሮሞ ዲሞክራቲክ ፓርቲ ኦዲፒ መካከል ተደርገው የነበሩ ስምምነቶችን ኦነግ ተግባራዊ አለማድረጉ አሁን በኦሮሚያ የተለያዩ አካባቢዎች ለሚፈጠሩ ችግሮች ምክንያት እንደሆነ የኦዲፒ ማዕከላዊ ኮሚቴ አስታወቀ። በሁለቱ ፓርቲዎች መካከል ተደርሶ የነበረው በአንድ ሀገር ውስጥ ሁለት የመንግስት የማይኖርበትና ትጥቅ የመፍታት ጉዳይ እንዳልተከበረ በምዕራብ ኢትዮጵያ የተከሰቱ ላሉ ግጭቶች ምክንያት ነው ብሏል። የኦዲፒ ማዕከላዊ ኮሚቴ ሰብሳቢ አቶ ሞገስ ኢዳይ በኦነግ በኩል እንዲከበሩ የሚጠበቁ ስምምነቶች ደግሞ የመኪናና የቤት ጥቅማ ጥቅሞች እንዳልተከበረላቸውና በኦዲፒ በኩል በመንግስት መዋቅር ውስጥ የገቡ አካላት ለምን እንደገቡም ጠይቀዋል። ምንጭ የኢትዮጵያ ቴሌቪዥን። ከሰሜን ጎንደር ከጃና ሞራ አዲስ አበባ ድረስ ተጉዘው በብስራተ ገብርኤል ረጅም ዘመን ያገለገሉትና በግፍ ዘብጥያ ተጥለው የነበሩትን ሁለቱን የዋልድባ መነኮሳት በመጠየቅ ይታወቃሉ። በደካማ አቅማቸው የፍርድ ቤት ቀጠሮን አስተውሰው በእሳታቸው ይገኛሉ። ኃይለኛ የነበሩትን የቀድሞውን የህወሓት የፍርድ ቤት አንበሶችን አይፈሩም፣ አይሳቀቁም፣ አይሸማቀቁም። እስረኞቹን ቀርበው ያጽናናሉ። ያበረታቱም የነበሩ አባት ነበሩ። ከቤተ ክህነቱ ወገንም አንድም ሰው ደፍሮ የቆመ ወንድሞቹ የሆኑትን እስረኞቹን መነኮሳት መጠየቅን በሚፈራበት በዚያ ዘመን የብስራተ ገብርኤሉ አረጋዊ የጸሎት ሰው አባ ተበጀ ግን ታስሬ ያልጠየቃችሁኝምና ከሚለው አምላካዊ ፍርድ ለማምለጥ ሲሉ ሳይታክቱ በየጊዜው ከሰው ሁሉ ቀድመው እስረኞችን ቀርበው ያጽናኑ ይጸልዩላቸውም ነበር። ይሄ ደግሞ በአምላክ ዘንድ ዋጋ የሚያሰጥ ተግባርም ነው። የአጥቢያችን ብስራተ ገብርኤል አንጋፋ አገልጋይ አባታችን አሳዳጊያችን አባ ተበጀ ዛሬ ታህሳስ 16 ቀን አርፈዋል። የግፋን ጋሻ ቆራጣ ዋሪያ እግዚአብሔርን እንጂ ማንንም የማይፈሩ መምህር ወመገስጽ ዘመን ላመጣው ጊዜ ለወለደው የማያጎበድዱ እውነትን እውነት ሐሰትን ሐሰት የሚሉ በዘር ከረጢት ያልተቋጠሩ አብርሃማዊ ትጉህ አገልጋይ ወደ ሙዳየ ምጽዋት እጃቸውን ያልሰደዱ ሱራፌል መሳይ ቀዳሽ የቅዳሴው መምህር የገዳመ ዋልድባ ፍሬ የና አባዱቼ በረከት ያደረባቸው ጥባት መለያቸው የሆነ ተከብረው እንደኖሩ በተወደደ እርግና ያንቀላፉ ታላቅ ምስጉን መነኮስ እንዲሁም የአዳም ወግ ነውና እንደ አባቶቻቸው በስጋ ሞት አንቀላፍተዋል። በረከታቸው ይደርብን። በደብራችን ብስራተ ገብርኤል ተገኝታችሁ አሸኛኘት እንድታደርጉ ይሁን ይሁን በማለት ውሉደ ጥምቀት የሆንን ሁሉ በስፍራው ተገኝተን አስክሬናቸውን እሸኝ በማለት የረፍታቸውን ዜና አሰምቶናል። እናም የደብረ ብስራተ ቅዱስ ገብርኤል አገልጋዩ አረጋዊ መልአከ ፀሐይ አባ ተበጀ ፈለቀ በዛሬው ዕለት ታህሳስ 16 ቀን 2011 ዓ.ም ከሌሊቱ 10 ሰዓት ላይ የአምላካቸው ጥሪ ደርሷቸው አርፈዋል። ነፍሳቸውን በአቦ እቅፍ ያሳርፍልን። የአባታችንን የከበረች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን፣ አሜን። ምንጭ ጋዜጠኛ ዘመድኩን በቀለ። በህገ ወጥ መንገድ 4583 ካሬ ሜትር መሬት ለባለ ሀብቶች ያስተላለፉ ኃላፊ ለከንቲባ ጽህፈት ቤት በደረሰ ጥቆማ በቁጥጥር ስር ዋለ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ አጃምባ ተብሎ በሚጠራው አካባቢ የመሬት አስተዳደር የሰነድ አልባ ዴስክ ኃላፊ ከ3 የክፍሉ ባለሙያዎች ጋር በመተባበር
መሬት ባንክ በቁጥር 79 ገቢ የተደረገን ባዶ ቦታ የድርጅቱ በማድረግና መረጃን በማዛባት ለግለሰቦች ካርታ አዘጋጅቶ በመስጠት የህዝብን ውስን ሀብት ለግል ጥቅም በመዋል መንግስት ሊያገኘው የሚገባውን 12.1 ሚሊዮን ብር ማሳጣቱም ነው የተገለጸው። ተጠርጣሪው ከተጠቀሱት ባለሀብቶች ጋር በግል ለመፈጠረው ያልተገባ ቁርኝት ከአንደኛው ባለሀብት 600 ሺህ እና ከሁለተኛው ባለሀብት 400 ሺህ ብር የሊዝ ዋጋ በማስከፈል በድርጅት ስም የመሬት ባንክ ንብረት የሆነውን 4583 ካሬ ሜትር አጥር የሌለው ቦታ ማስተላለፉ ነው የተገለጸው። ምንጭ ፋና ብሮድካስቲንግ። በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ ሲንቀሳቀሱ የነበሩ ታጣቂ ኃይሎች መካከል በርከት ያሉት ወደ ሰላማዊ መንገድ እየተመለሱ መሆኑ ተገለጸ። የኦዲፒ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ እንደገለጹት በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ የሚንቀሳቀሱ ኃይሎች እንዳሉ ይታወቃሉ። ይሁን እንጂ ሰሞኑን የሀገር ሽማግሌዎች፣ አባገዳዎች እና የጸጥታ አካላት እያደረጉ ባለው ጥረት በርከት ያሉ ታጣቂዎች በግልና በቡድን በመሆን ሰላማዊ ትግል ለማድረግና በአሁኑ ወቅት በሀገሪቱ ያለውን ለውጥ ለመደገፍ ወስነው ወደ ሰላማዊ የትግል መስመር እየተመለሱ ይገኛሉ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ታጣቂዎቹ ሰላማዊ ትግል ለማድረግ በግልና በቡድን እያሳለፉ ያለውን ውሳኔ እንደሚያበረታታም አቶ አዲሱ አስታውቋል። ሰላማዊ ትግል ለማድረግ የወሰኑ ታጣቂዎችን በመቀበል በፍላጎታቸውና በችሎታቸው መሰረት በተለያዩ የስራ መስክ ላይ እንዲሰማሩ እንደሚያደርግም ገልጸዋል። በተያያዘ ዜናም በትላንትናው ዕለት በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በሞጎር በረሃ ውስጥ ሲንቀሳቀሱ የነበሩ 17 ታጣቂዎች ወደ ሰላማዊ ትግል መመለሳቸው ተገልጿል። ታጣቂዎቹ ወደ ሰላማዊ መንገድ ለመመለስ መወሰናቸውን ተከትሎም የወረ ጀርሳ ወረዳ አቀባበል እንዳደረገላቸው ታውቋል። ምንጭ ፋና ብሮድካስቲንግ። ነዳጅ የጫኑ ሁለት ቦቴ መኪኖች መነሻቸውን ጅቡቲ በማድረግ ወደ ሀገር ውስጥ ገብተው ሊወጡ ሲሉ በቁጥጥር ስር ውለዋል። ተሽከርካሪዎቹ ነዳጁን ወደ አዶላና ደባርቅ እንዲያደርሱ የተሰጣቸውን ፍቃድ በመጣስ ተመልሰው ከሀገር ሊወጡ ሲሉ ነው የተያዙት። ኮድ 95687 ህዝባር 29557 ኢቲ የሆነ 46700 ሊትር ነዳጅ የጫነ ተሽከርካሪ ወደ ደባርቅ፣ እንዲሁም ኮድ 95829 ህዝባር 29334 ኢቲ ተሳቢ ደግሞ 47059 ሊትር ነዳጅ ወደ አዶላ ከተፈቀደላቸው መስመር ውጪ ከሀገር ለመውጣት ሲሞክሩ በህብረተሰብ ጥቆማ በቁጥጥር ስር መዋላቸውን በገቢዎች ሚኒስቴር የጉምሩክ ኮሚሽን የቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ አሳውቀዋል። ይህን መሰል ህገወጥ ድርጊት ለመከላከል መንግስት ከምንጊዜውም በላይ ጠንክሮ እየሰራ እንደሚገኝ አቶ ደመላሽ ተናግረዋል። ህዝቡም እያደረገ ያለውን ንቁ ተሳትፎ ምስጋናቸውን ገልጸዋል። በቀጣይ ህገወጦችን በንቃት በመከታተል ለህግ እንዲቀርቡ በማድረግ የበኩሉን ኃላፊነት ሊወጣ እንደሚገባም መገለጹን ከሚኒስቴሩ የተገኘው መረጃ ያመለክታል። ምንጭ የኢትዮጵያ ዜና አገልግሎት። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። ሰበር አፈትላኪ መረጃ ተብሎና አሁን በምስሉ ላይ የምታዩትን ፎቶ አስደግፎ እየወጣ ያለው መረጃ ሐሰት እንደሆነ ታውቋል። በእርግጥ በምዕራብ ኦሮሚያ አንዳንድ ስፍራዎች የጸጥታው ችግር እጅግ አሳሳቢ ደረጃ ላይ የደረሰ ቢሆንም በሄሊኮፕተር የታገዘ መከላከያ ሰራዊት ከኦነግ ጋር የተፋለመ ነው ተብሎ በማህበራዊ ሚዲያ ከተወሰነ አቅጣጫ እየተሰራጨ ያለው መረጃ የሐሰት ነው ብለው አሁን ላይ ስማቸው እንዲጠቀስ ያልፈለጉ በክልሉ በኃላፊነት ቦታ ያሉ ግለሰብ ዛሬ ከሰዓት ለአሶሼትድ ፕሬሱ ጋዜጠኛ ኤልያስ መሰረት ተናግረዋል። አሩሊስ ፕላስ ራሱን ከሐሰተኛ ዜናዎች እንዲጠብቁ ያስታውሶታል። በፌዴራል ከፍተኛ ፍርድ ቤት ዳኛ ሆነው ተሹመው ሲያገለግሉ የቆዩት ዳኛ ዘራይ ወለሰንበት በፍቃዳቸው ስራቸው መልቀቃቸው ተሰማ። ዳኛ ዘራይ ወለሰንበት የመልቀቂያ ደብዳቤውን ያስገቡት ለፌዴራል ዳኞች አስተዳደር ጉባኤ ነው። በፈቃዳቸው ስራቸውን መልቀቃቸውን ከዚህ ቀደም የዳኝነት ሹመታቸውን ላጸደቀላቸው የህዝብ እንደራሴዎች ምክር ቤት ያሳወቁት አፈ ጉባኤው አቶ ታገሰ ጫፎ ናቸው። ምንጭ ሸገር 102.1። ከደምቢዶሎ ግንቢ ያለው መንገድ ከተዘጋ ዛሬ 6 ቀኑ ነው። ከትላንትና ጀምሮ በደምቢዶሎ ከተማ ምንም አይነት እንቅስቃሴ የለም፣ በረሃብ አለቅን። ይህ መልእክት ያደረሱት በስራ ጉዳይ ወደ ደምቢዶሎ ያቀኑና በአሁኑ ሰዓት በአንድ ሆቴል ውስጥ የሚገኙ ዜጎች ናቸው። በመጨረሻም አስገራሚ ዜና፣ ትናንት ኡጋንዳ ውስጥ የፖሊስ አውቶቡስ መኪና የሰረቀው ግለሰብ መኪናውን የትውልድ መንደሩ ድረስ እየነዳ ወስዶ በዛሬው የገና በዓል ላይ እየዘነጠበት እያለ መያዙን ናይል ፖስት ዛሬ ዘግቧል። በቁጥጥር ስር ያለው ግለሰብ የፖሊስ አውቶቡስ መኪናውን ታርጋውን ብቻ የነቀለ ሲሆን መኪናው ላይ ምንም አይነት ጉዳት አላደረሰም። የሰውየው ድርጊትና ድፍረት ብዙዎችን አስገርሟል። ዜናው በዚሁ አበቃ።
ትኩስና አዳዲስ መረጃዎችን በየዕለቱ ለማግኘት አድሪስ ፕላስን ሰብስክራይብ በማድረግ ቤተሰብ ይሁኑ። ኢትዮጵያችን ለዘላለም ትኑር።